يبره قبره وتبال اللهم بما أخلا دي أبو وردا يدوغو على قبلين وارينين ليو سومو داقمو زاقر يبالال أرسوات درنين بات الاتوج يدرس بنك فننا بدلقن اجيك كبادنو انين جمرو سوستار ساد دروج تفلق على الجبلو واسدو لسوستك انات باس كفيوني تاسرو كباد قدات عدرسو بنال منم تفاتال نبرانم أرسات دروجنن نگرقن تقراوت بمهوناتشن كفتن يا قدات درسو بنال እጃችንን እና እግራችንን ባንድ ላይ በማሰር ቀኑን ሙሉ በፀሐይ እንድንውል አድርገውናል እንደምትመለከቱት አካላችን ለምሷል አሁን እንኳን ልንንቀሳቀስና ሰርተን ልንበላ ለህክምና ማስቸግረናል ፊታችን ወደ መሬት ደፍተው እጃችን ወደ ኋላ ነው ያሰሩን አሁን እግሮቼ ይሁኑ እጆቼ ምንም አይሰሩም እንደዚህ አይነት ጭካኔ ተሰምቶ ያውቃል አሁን በሰው ነው እየበላሁና እየጠጣሁ ያለው የኤርትራ ሰራዊት የሰው ባህሪ የሌለው እጅግ አረመኔ ነው ለመግለጽ የሚከብድ መራራ ግፍ ነው የተፈጸመብን መሪር መሪር ዘሆነ ግፍ በዚህና መከራ አድርገ ገጸዘይ ተከል መሪር ግፍ በሰላምን በሰምዐን እንበር ወኺናተን ፍጦርነተን ዘውዳ ነገር የለ በሰላምና በስምነት እንጂ ችግር በጦርነት አይፈታም የግጭቶች መጨረሻቸው ስምነት ነው ችግሩ በስምነት መቋጨቱ እጅግ ደስ ብሎኛል ነገር ግን በእኛ ላይ ከፍተኛ ግፍ የፈጸሙ ወራሪ ኃይሎች ወደ ዓለም አቀፍ ቀርበው በግል ይጠየቁ ይገባል እኛ ምንም ጥፋት የሌለን ሰላማዊ ሰዎች ነን ስለዚህ እነዚህ በእኛ ላይ ግፍ የፈጸሙ አካላት በሕግ አልተጠየቁ ሰላሙ ትርጉም የለውም የሰላም ስምምነቱ ትርጉም የሚኖረው የሕግ የበላይነት ሲከበርና ወንጀለኞች በሕግ ሲጠየቁ ነው ስለዚህ ሰላሙ ከአፍ በዘለለም በተግባር ሊሆን ይገባል ሰላም ተወርካ በአፍ ከምንም ትርጉም ዘለው አይኮነን ሰላሙን በተግባር ከሆነ አለዋ